دراسي ዓለማየሁ ገላጋይ ከዚህ ቀደም መጽሐፍትን ለንባብ አብቅቷል ቅበላ የፍልስፍና አጽናፍ ስብሐት ገብረ እግዚአብሔር ህይወትና ከሎት ኢሃዲግን ከሳለው ኢብራሂም ፈለጎች ወሪሳ አጥቢያ መልያየት ሞት ነው ኩርቢት መልካ ስብሐትና በፍቅር ስም ታለ የተሰኘ ስራህን ለንባብ አብቅቷል ከዛ በፊትም መገናኛ ብዙሃን ላይ በተለይም በግሉ ፕሬስ ውስጥ የተለያዩ ጽሁፎችን ስታበረክት ነበር ፍትህ ጋዜጣን ጨምሮ ሌሎችም ጋር በቅድሚያ እስቲ ዓለማየሁ የት ነው የተወለድከው አስተዳደግህ ምን ይመስላል ከቤተሰብህ ጋር የነበረ ግንኙነት ልጅነትህን እንዴት ታስታውሰዋለህ 4 ኪሎ አካባቢ ነው እኔ የተወለድኩት 1960 ዓመተ ምህረት 4 ኪሎ ስጋ ቤቶቹ መደዳ ጀርባ ነው ያደኩት ከአያቶቼ ጋር ነው ደሞ የአያት ልጅ እንደምታወቀው ትንሽ ሞልቀቅ ያለና ከመብቱም ማለፍ ብሎ የሚጠይቅ ያካል ተደረገለት የሚከፋና የሚበጠበጥ አይነት ነው እንደሚባለው ነው የኔ አኗኗር ምናልባት ባኗኗር ውስጥ ሊጎዳ ይችላል እንዲህ አይነት ነገር ሁሉም አንተ ማከናውን የሚገባ የራስህን ጉዳይ ሁሉ ለሰዎች አሳልፈ መስጠት ግድ የሚልበት ለምሳሌ እኔ እስከዛሬ ድረስ ልብሴን አጥቤ አላቅም እሱ ይቆጨኛል ማለት ማወቅ አለብህ እኮ አልጋ ማንጠፉንም ቤት ሞልወሉንም እንደው ዝም ብሎ ቢዝረከረክ ይሻለኛል እኔ ቤት ከሞልወል አልጋ ከማንጠፍ ምንም ጭራሽ ተዛ አይለኝም ሰው መጥቶ ኮምፕሌንስ ያረግ ነው ጺሜና ጸጉሬ እንኳን ትዝም ይለኝ ዝም ብሎ ተነስተው ፊት ተጣጥቦ መስታወት እንኳን እስከ ቅርብ ጊዜ የለም ትንሽ ስዕል ሞክራለሁ ብዬ ሰልፍ ፖርትሬት ለመስራት አንድ መስታወት ሰው ሰጠኝ በሱ ራሴን እያየሁ ለመሳል ግን አልተሳካም ከዛ በኋላ መስታወትን ቤት ገባ እንጂ ራሴን ላንድ ወር ለ15 ቀን ለምናምን ላላይ ይችላልው በፊት ጋዜጠኛ ሆኜ ኢንተርቪው ለማድረግ ሲሄድ አንድ ሊፍት መስታወት አለ ያኔ ሳይኖር ራሴንም ደነግጠው ወይም ቢሮ ኃላፊው ጀርባ መስታወት ይኖር ይሆናል ያኔ እንደዛ ብቻ ራሴን ሳይኖር እና ብዙውን ጊዜ ራሴን ለሌሎች ጥዬ በይበልጥ አካላዊ የሆነውን ነገር ለሌሎች ጥዬ መንፈሳዊ የሆነው ነገር ላይ መንፈሳዊ ማለት ከእምነት ጋር የተያያዘው ሳይሆን ከንባብ ጋር ከመጠየቅ ጋር ከአንዳንዴ ከጥሞና ጋር ምናምን የተያያዙ ነገሮች ላይ እንዳተኩር የረዳኝ እሱ ሳይሆን አይቀርም አንድ መጽሐፍ ላይ እኔን የሚመለከት ነገር ጽፎ አየሁ የሶሻሊስት ዝንባሌ ያለው መጽሐፍ ነው ፊሎሶፊ ላይ የሚያተኩር እና ፊሎሶፊ አብዛኛውን ችግራቸውን ወይም ደግሞ ለነሱ የሚያስፈልገው መሰረታዊ አቅርቦት በሌሎች ባሮች ወይም ደግሞ ባሽከሮች ስለሚያሰሩ ነው ወደ ማውጠንጠን የሚሄዱት ስለዚህ አብዛኛው ፍልስፋ ፊውዳል ነው አብዛኛው ፍልስፋ ከበርቴ ነው የሚል እና እኔም ከተማ ወይም ደግሞ ያለቀበት የዚህ ዘመን ከበርቴ ወይ ፊውዳል ሳልሆን አልቀርም ምናልባትም ኃላፊነቶችን ቤተሰቦች ላይ ስለሰጠ ብዙውን ስራ እነሱ ይሰሩል ስለነበረ ልብስ ማጠብ ካልሲ ሳይቀር ማጠብ ሴት እህቶች ካሉ በተለይ ደግሞ ሁለት ሶስት እህቶች ካሉ እነሱ ይሸፍኑ ከነበረ ያ ምናልባት አብሮ ይሄድ ይሆን ከዚህ ከፍልስፍናው ጋር አዩ ለምታስብበት ነገር ተቀነሰል ሁልጊዜም የፍልስፍና ጉዳይ የስነ ጽሑፍ ጉዳይ የስዕል ጉዳይ የግጥም ጉዳይ እና ለነፍስ የምትሰጠው ጊዜ እየጨመረ በሄደ ቁጥር ነው የተሻለ ፕሮግረስ የሚታየው አብዛኛውን ለኔ ላከናውናቸው የሚገቡ ስራዎችን ሳላከናውን መቅረቴ በአንድ በኩል ጎድቶኛል ሙሉ ሰውነት እንዳይሰማኝ አድርጎኛል ብዬ ባስብም በሌላ ወገን ግን ወደ መፈልገው ግብ እንድሄድ ሙሉ ትኩረቴን እዛ ላይ እንዳደርግ ረድቶኛል የሚል እምነት አለ ዓለማየሁ አስተዳደግህ እንዴት ነበር? ቤተሰቦች ብዙ ልጆች ነበራችሁ? ወንድም እህቶች ወላጆችስ ቁጥጥር ያበዙ ነበር? እንደምታውቀው ያው 4 ኪሎ አካባቢ ኮኔክት ተወለድከው በተለይ ስጋ ቤቱ መደዳ ማህበራዊ ህይወት የሚጎላበትና ወጣ ስትል ከልጆች ከአካባቢ ሰው ጋር የምትገናኝበት ነው። እንዴት ነው እስቲ አስተዳደግህ ምን ይመስል ነበር? አስተዳደግ ብዙ ልጆች የሉም ቤት እኔ ሌሎች ሁለት ደግሞ
እንደህት የሚቆጠሩ አንዱ አክስት አንዷም እንደዚህ ነበር ያን ያህል በዛ የለም ግን ነበር መንደር ሁሉ ጊዜም የጎደለህን ነገር በመምላት ላይ የተመሰረተ ማህበራዊ መስተጋብር አለው እናት እንኳን የሌላቸው ሰዎች የጎረቤት እናቶች እናትነትን ተክተው እያዘኑ እንደውም እናት ካለው ልጅ በላይ እየተጠቀመ የሚያድግበት እድል አለ አባት የሌለውም ልጅ እንደሱ ወንድምና እህት የሌለውም እንደዛው ወንድምሽ እኮ ነው እህትሽ እኮ ነው እንዲያሉ እያሟሉ እስከ ቅርብ ጊዜ ድረስ አንድ መሆኔን አላቀም ለናቴም ለአባቴም አንድ ነኝ አሁን በቅርብ ነው ከአብደላ ዝራጋ ቁጭ ብለን ስናወራ ካራክተሮች በብዛት አብዛኞቹ ልቦለዶቹ ውስጥ ያሉት ካራክተሮች ነጠላዎች ናቸው የቤተሰብ ግንኙነታቸው ከናትና ከአባት ጋር የተወሰነ ነው እህት የሚባል ወንድም የሚባል ጭራሽ የላቸውም ልቦለዶች እስኪ ተመልከታለኝ እነተም የአጥቢያ ላይ ስትመለከት ብቸኛ ነው ሁለቱም ሴቷም ወንዱም ሌሎች የሚተረኩ ካራክተሮች በሙሉ ብቸኞች ናቸው ቀበላ ላይ ልክ እንደዛው ሶስት ብቸኛ ካራክተሮች ወንድም እህት የሌላቸው ናቸው የሚተርኩት ሌሎቹም ላይ ኢብራሂም ፈለጎችም ላይ እንደዛው ነው ብቻውን ገብቶ ቤት ውስጥ እንተነሚል ነው ኩርቢት ላይ ያሉት ስቶሪዎች በሙሉ ከ20 በላይ ናቸው አብዛኛዎቹ ሁሉም ማለት ይቻላል ወንድምና እህት ብዙም የሌላቸው ከአንድ ከሁለት ስቶሪ ውጪ ስለዚህ እነዚህ ነገሮች ላይ ወሪሳም ላይ ስትመለከት በፍቅር ስም መጨረሻ ላይ ነው የመጣው እዛ መጠየቅ ጀመርኩ ወደኔ እንዳተኩር ነው ያደረገኝ ማለት እኔ ብቻኛ መሆኔ ወንድምህት አለመኖሩ በስራዎች ላይ ኢፌክት እየፈጠረ ነው ማለት ነው ሶ አንድ ቤተሰብ ቢውልድ ለማድረግ አልቸገርም ነባር መንደር ውስጥ መኖር ጥቅሙ ይሄ ነው ወንድም ባይኖርህ እህት ባይኖርህ ወንድምና እህትነትን ፊል ያረክ እንድትኖር ነው የምትደረገው ስለዚህ ወንድም 6 እህቶች ያሉት አንድ ልጅ ካራክተር ቢውልድ አደረግ በፍቅር ስም ውስጥ ስካውን ድረስ በእውነት ስምም ታለ ላይ የሚቀጠለው እሱ ነው ሶ ለማሳየት አልተቸገርኩም እንደውም አብዛኞቹ ያነበቡ ሰዎች በ6 እህት ተከብቤ እዛ ላይ ያለው ዋናው ካራክተር አላዛር ያገኛቸው ነገሮች እንክብካቤውንም ፍቅሩንም ምኑንም አግኝቼ ያደኩ እስኪመስላቸው ድረስ ለሪያሊቲው በጣም ቅርብ ሆኗል ኢማጂኔሽን ማለት ነው ይሄ ደግሞ የጠቀመው 4 ኪሎ ስቶልጄ ማደጌ ነው ሌላው ነገር በሙሉ ከአከባቢ በመታየው ያሟላሁት ሄድ ይሆናል ግን ወንድምነትን እህትነትን ፊል ለማድረግ እናት የሌለው ልጅ እናትነትን ፊል እንዲያደርግ አባት የሌለው ልጅ ተሟልቶ አባት ባላቸው ልጆች ስነ ልቦና ለማደግ የሚያስችል ነባራዊ ሁኔታ ነበር 4 ኪሎ ውስጥ ሁሉም ወንድምህ ነው ታላላቁን ጋሼ ታናናሹን ደግሞ እሱም ጋሼ ይያለ ወንድም እህት ምናምን አባት እናት የሁሉም ልጆች አባት ነው እንደዚህ እናትነትም ሚና አሁን አያቴ በሌሉ ጊዜ ጎረቤት ያሉ ሴቶች ናቸው ከትምህርት ቤት ሲመጣም ሰውን ስጡልኝ ይላሉ ካለ ከቤት ውስጥ ቤት ደግሞ አንከፍትም ካሉ ከራሳቸው ሰጥተው ያሳድጓል ይሄ መታደል ነው በይበልጥ ለጥበብ ሰው ስነ ጽሁፍ ጋር ከፍልስፍና ጋር ከግጥም ጋር ከስዕል ጋር ከሙዚቃም ጭምር ጋር ግንኙነት ላለው ሰው መታደል ነው ግቢ ተዘግቶ በር ተዘግቶ አይታወቅም እስኪ መሽ ድረስኛ ጋር የሌላውም ሰው ቤት ቁልፍ የለው ቁልፉ ማህበረሰቡ ነበር በህይወቱ ውስጥም ያለው ክፍት የመሆን ማለት ያለ መጠንቀቅ ይሄ እየቆለፍክ እየሄድክ ምናምን የምትለው ቤት ላይ ኢምፕሊመንት የምታደርገው ነገር በላይፍህም ውስጥ ይመጣል አሁን እኔ ቤቴን ቆለፍኩ አልቆለፍ ዘጋው አልዘጋው ቁልፍ ሌላ ሰው ጋር ሆነ አልሆነ ምንም ልክ እንደዛ ላይፌም እንደዛ ሆኖ ብያስባለሁ ክፍት መሆን መዘጋት መገለል አሊኔሽን ምናምን የሚባሉ ነገሮች በሙሉ እኔ ህይወት ውስጥ የለም እና ጠቅመዋል ለጥበቡ ብያስባለሁ ወላጆቼ ምን ነበር የሚሰሩት 4 ኪሎ አካባቢ ነበር ነው አሪነታችሁና ማልባት በዛ መልኩ መጫወት ከቻለም ሁሉም አያቶች ናቸው ያሳደጉኝ አያቴ ጡረታ ነበር ያኔ ሴት አያቴ ደግሞ የቤት እመቤት ናቸው እንዳሁን ደግሞ ኑሮ ሁሉም ነገር ራስ የሚያዞርበት ደረጃ ላይ አልተደረሰም አያቴ ትዝ ይለኛል ጡረታ ልንቀበል ስንሄድ 67 ብር ነበር የወር ጡረታው ያ 67 ብር ከ4-5 በላይ ቤተሰብ አስተዳድሮ ለቤተሰብ ልግስና ተርፎ ብዙ ነገሮች
تموالتو وري الدرسال تأمر نبر أهون هنا ستة ودم أسماء تمي مسلال من فسوي تجا يا بزه يا بزه يا بزه كارونا إن كان سلسا سبات بر سدس متو سبابرم إن كان سدس متو سبابر سدس تشي سبات سبات متو برم يتم ما درس ما هون أهون ستة و يعني جن بكا يتموال له اللهم نجر بركاش كربو بركاش تقبله يا تود هنا تشون سانتيميو تاتنور نبر مالتنا ناگر اندام سماو مزافت مزاف که جمر کسرامت بزو یزدلا لای مسئله من نه زورو زورو که زاوی فیتم بیون که زبوجای تگنایی نگر رو چنن بر مسراستی وده مزاف وده درساتو خامه قبایت بفیت من نگر روش لاین بر تقراتم تارگو مزاف هدل مسرامتیون هم مزاف ماساتم نه ماساتم مالس لمن نبب ادلون مفتر نه یادمو که زاوی فیت نه دببه سیفو منامن منامن سیناگرون من نبر میلود، اتلاف استاند در راسی آرباهم هت اسکی مولا ادرس، باه ساتم یه صفحه یه نوره کیوت گارلیم مد بیادرک یه نببه سوچی یاگینه تئاترم میایی فیلم میمیتای کنه یه تا یایی من ماری لبث که هونه دمو مدبین یا اون تمرتیه تکذات تله آرباهم هت بیاد تراکم کارباهم هت بوهالا یاد داره کمون آنالای زیاد رگه ودش را بیگواشیاله لیم میل مکریساتون نبر. آن سه سبوت که کل نچوب زان زمان. مکنی هاتون بتام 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 کار فافا پلانیت نبره چی تو پیانی. اینکه سکاسی موفمنتی لاتم. مزاحف کفلک کامت آمت آمت اه. خودچون کام بیلک منال باز کهولت توربو حالای هونا ل میدرس. آروگی ترا هیده تمرالسه تمرالسه متفلگون. به چنگلاتی زه که چنگلات سات تا ود آن دام تو لط تام تملالسان و مزاف متاعین. بذار کارفا فاپلانی توست تا کمته. باهی ولت باهی سوس تامت من اینه درست نو درسه لسه اون دی نبب متا سات مو. از چگاری نو. سل زیاربا متوان تبکن به مزافم به من بگم به کسوعاری لنجنیون نتام به مسامر کویته. زیاربا مثل ماسات مو. لیابل تک کلم تک کلینیام نویی آمینیالو. سلزی که زابه بید از فعالو آرتیکلوچ لبولدوش کفلو کوگازی تلایی اوتالو مسیتلایی اوتالو. اچاچر لبولدوش منالبات آندان دوچنم یه ترگوم کو یانه بب کویو بگازیت این نت کویو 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 لک آربامت سیمولای لیمولای یاند سدستورسی کرنو آت بیا. یه تاتمو تک کل نویی از سوالو. بازی زمانگن دزایانن آربامت یه مملات گدیتای لبه تماند ود آث دراسی مکنیاتم فت آنو زمانو اینترنت هنیکه عصر نکهایمت بفیتیات آوت مزاف زیگا کوچولو آگین تولینیالاندو من دنوره سونه گرکوت من دنو دمانو دراسیونه گرکوت ودیوسی فلگ اینترنت لایمتا اینترنت است فلگ آسیا گردر گزالن دن آکبابی آمبو بویچ رسه used book اشت علوه میل لطفوا گینی و دیو بکریدیت کارد گذاو زیو هنو خزا مسافو کدمو بیت متا اندیه دلکلی مسافون آبگا خلث کانال فجیم میر مساف لماغی سنی حیامتی فجیبی این نیال فتان هنو اللالم سلزی بزی فتنه توست آر با متمت بگدایلهم یعنی اتف یه نورونو و مولت سوست اتف یه نورونو بازی زمانی هلو لدرسات زن بالی هلو چو تاتوچ مالن سلزی آربامت های تب بکن منیگن آربامتوان تب بکن و تیت ماغین چه بطالو بیه سبالو مالت یه بسل اسرا لمسرات لمدوم نبابوم سلسو یماو کم گوده سلنگروچم سل امنتم سلیلوش سلیلوش بتله ایه آنگل لمن ملکت ادلون ستونیا لین انارباهمت کوچی چه مزاح مساتمی اینگی بتله ایه آهن زمان لایکالو دراسیان مکاکل تو رو آمبابی کاغینی نه بیبسته سرکسر رو دراسیان مکاکل اندوان تنه اندمی تا وکو کدام بالو گزیرک مولیوش دراسیوش نبرو اندن نبارو گرما زیان تبیت استم اندم تو داشون اندر تفکاچون دراسیان نبرو یان تن مزاحفت سعی چون نگری بزو گزیه که اونه تاثن استو نه اونه تن اتاقتو مزاحفاله ولتوم بازامل کی سفارلو یان ت لبولدوش اندن نبارو گرما کت تغنا
እውነታ ላይ ወይንም ሪያሊቲ ላይ ተመስርተው ያለውን ነገር ከማቅረብ ይልቅ እውነታውን በተለየ መንገድ በተለየ አቀራረብ ሸፈን አድርጎ የማቅረብ ስልት ተከተላለህ ይመስለኛልና ይሄንን አቀራረብን ተስማማለህ በእኔ ሐሳብ ተወደዋለህ ወይስ የነባአሉንስ እውነታው እንዳለ አውቶ የሚጽፉት እንዴት ታየዋለህ? ለዘመን እኮ ነው ዘመን የነባአሉ ጊዜ ዘመን ያቺ ቀርፋፋ ፕላኔት ያልናት ሰው ለሰው ግንኙነቱ የምትመለከተው ድባብ ሌሎች ሌሎች ነገሮችም ለሪያሊቲ ለምንለው ነገር በጣም ቅርብ ነው። የዚህን ዘመን ደግሞ እውነት ስታየው ሌላ ነው። የነባአሉ ጊዜ ዘመን አይደለም። ቆሞ የሚጠብቅህ ምንም ነገር አታገኝም። በነባአሉ ጊዜ እኮ ሰው ቢሮ ካልገባ ወይ ቤቱ ካልገባ ስልክ ተፈልጎ አይገኝም። ማታ ስትመጣ አከሌ የሚባል ደውሎ ነበር ነገ በዚህ ሰዓት እንደውም በዚህ ሰዓት አይደለም ማህሙስ ከሰዓት በኋላ ማህሙድ ጋር ጠብቃለሁ ብሏል ካለ ከ7 ሰዓት እስከ 11 ሰዓት ወይስ ከ10 ሰዓት ወይስ ከ9 ተኩል ነው። እንግዲህ ሰው አይደለም ጊዜ ነው ቆሞ የሚጠብቅህ ማለት ነው ያኔ። አሁን ግን እንደሱ አይደለም። 5 ደቂቃ 3 ደቂቃ ሁሉ ግምት ውስጥ ገባለች ከቀጠርከው ሰው። በዚህ ላይ የትኛውም ጉርጓድ የትኛውም ስምጥ ውስጥ ብትገባ የዚህን ዘመን ሰው አታመልጥም። ሞባይል አልፈለግኩም ካላልክ በስተቀር አለመፈለግህም ማድበስበስ አትችልም። የትም ውስጥ ብትገባ በሞባይል ትገኛለህ። ምን አይነት ተአምር ነው! ተአምር ብቻ ሳይሆን የሆነ ኢሉዚቭ የሆነ ከእውነታ የራቀ ቴክኖሎጂ ጋር ደርሰናል ማለት ነው። አንድ ጉዳይ ሲከናወን ለምሳሌ እንግሊዝ ውስጥ እግር ኳስ እየተላለፈ ልክ ተጫዋቹ ኳሷን ሲመታት እዚህ ያለው ያያል። ምን አይነት ተአምር ነው አይደል? እዚህ ቁጭ ብለ ያንን ቴሌቪዥን በሪሞት ትከፍተዋል። እሱ ሁሉ ተአምር ነው እኮ። እውነታ ላይ ተጽዕኖ ይፈጥራል። የነባአሉ ግርማ እውነት ላይ ተጽዕኖ የሚፈጥር ብዙም ነገር የለም። ሬዲዮ ማዳመጥ፣ ቴሌቪዥን ማየት የራሱ ከነሱ ቀደም ብሎ ላለው ዘመን ተአምር ሊሆን ይችል ይሆናል። የኛ ዘመን ግን ከነባአሉ ዘመን በጣም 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 እንትን ብሏል። የምትሰማው ነገር በሙሉ ፈጣንና እውነት የሚመስል ውሸት ነው። ከሃይማኖት አባቶች ውሸት ትሰማለህ፣ ማታለል ታያለህ። የትኛውም ሰው ሲጨንቀው የሃይማኖት አባት ሆኖ ይመጣብሃል። ገንዘብን በመፈለግ አማካሪ ሆኖብህ ይመጣል። ለአማካሪነት ሳይበቃ ወይም ደግሞ አንዳንዴ ሚስትም ሆና ትመጣብሃለች፣ ባልም ሆኖ ይመጣል ያቺ የሚፈልጋትን ለማግኘት። ምክንያቱም ሽሚያው እየጨመረ የሰው ብዛት እያየለ የምትፈልገው ቁስ ደግሞ እየጨመረ በሄደ ቁጥር እውነት ዲስቶርት ትደረጋለች። ሪያሊቲ እውነታም እንደዛው ዲስቶርት እየተደረገ ይመጣልና በዚህ ዲስቶርሽን ውስጥ ነው ያለ ነው እኛ እንደዚህ ይሄ በቃ የሰው ምስል በማይመስል ይሄ ካሪኬቸር የሆነ ነገር ውስጥ ፍጥነቱም የሰው በማይመስል ነገር ውስጥ ነው ያለ ነው። ስለዚህ ለዚህ ዘመን የሚያስፈልገው ልቦለድ የአዲስ ዓለማዊ አይነት ነው ወይ የበአሉ ግርማ አይነት ነው ወይ ብለህ ስትጠይቅ አይደለም። አንድ ለመቀመጥና ላንተ ጊዜ ለመስጠት የሚሽቆነቆን አንባቢ ነው ያለህ አይደል? እንደ በአሉ ግርማ እግርህን ዘርግተህ እያወራህ እግርህን ዘርግተህ ሰጥተህ እግሩን የዘረጋ ሰው አያነብህም። እየሄደ በፍጥነት ነው። አንድ ነገር ማላዘዝ ከጀመርክ ከሁለት ከሶስት መስመር በኋላ ሊያቆመው ይችላል። ቻፕተሮች ካንዛዛህ እንደዛው ነው። ስለዚህ ቻፕተሩን መመጠን፣ ጊዜውን ደግሞ በፍጥነት ወደዚህኛው ዘመን ባህሪያት ውስጥ ማምጣት ልቦለዱን ያስፈልጋል። ዋና ኦዲየንሶችን ለማግኘት ማለት ነው። ስለዚህ አንድ ቻፕተር ቢበዛ ከአንድ ገጽ ተኩል ከሁለት ገጽ ተኩል አይበልጥም። እያንዳንዱ ቻፕተር ደግሞ የራሱን ስቶሪ ይዞ መምጣት መቻል አለበት። ያለፈው ፕሪቪየስ የሆነው ቻፕተር እየደገም ካትሄድም እንደነ በአሉ ግርማ እንደነ ሐዲስ ዓለማየሁ ስቶሪው የማይመለከተውን ካራክተር ከሚገባው በላይ ቦታ ተሰጠው። እንደ ሐዲስ ዓለማየሁ ማለት ነው። አሁን የሚመለከተው ላይ ብቻ ፎከስ ታረጋለህ። በፍጥነት ካራክተሩን ትገልጸዋለህ። ፕሪሳይስ ኤንድ ሾርት በሆነ መንገድ ካራክተሩንም ስቶሪውንም ወደ ሰዎች ውስጥ እያስገባ እንዳነክ ልክ ሲጀምር ነው ያስከው አይደል? መጽሐፉን እንዳያስከው አዳዲስ ነገር በእያንዳንዱ ቻፕተር ትሰጥ እና የምትፈልገው ቦታ ላይ አድርሰህ ከዛ ትላቀቃላችሁ። ይሄ ግድ ነው እና ዘመኑ ግድ የሚለውን የካራክተራይዜሽን የስቶሪ ባህሪ ብቻም ሳይሆን መልክ፣ የዚህን ዘመን መልክ ልብ ወለዶቹ ውስጥ ማንጸባረቅ መቻል አለብህ።
እነዚህ ነገሮች ከበዓሉ ግርማ በዚህ ዘመን ያለ ደራሲ የተለየ እንዲሆን የተለየ አስተውሎትና የተለየ ደግሞ ቴክኒክ እንዲጠቀም ግድ ይለዋል። እኔ እሱን እየተጠቀምኩ ይመስለኛል። ምን ያህል ውጤት አለው አላውቅም። ስለቀደሙ ደራሲያን ካነሳን አይቀር ከነዚህ ቀደምት ደራሲያን አንደኛው ጋይ ስብሐት ገብረ እግዚአብሔር ናቸውና አሁን በህይወት የሉም ነፍሳቸውን ይማር በድርሰት አፍቃሪው ህብረተሰብ ዘንድ አንድ ነገር አለና ብዙ ያገራችን ጻፍት ስብሐት ገብረ እግዚአብሔርን ለመምሰል ጥረት ያረጋሉ ይሏቸዋል ግላዊ ህይወታቸውንም የስነ ጽሁፍ ስራዎቻቸውንም ይሄን አባባል አንተ እንዴት ታየዋለ? አው ይሆናል ይውል የተለየ ነው የተለየ ነው ማለት ያኔ እነ ጸጋዬ ገብረ መድህንን ሐዲስ ዓለማየሁን እነ መንግስቱ ለማን የተለያዩ ደራሲዎች ሰለሞን ደረሳ እዚ ባይኖርም ባብርሃኑ ዘሪሁንን ሌላ ይቅርና መስፍን ዓለማየሁን ምናምን ደምሴ ጽጌን እንኳን ማግኘት ይከብዳል። የትኛውም ሰው ያቀርብህም ወጣት ኮንክ በይበልጥ። ስብሐት ግን ወጣቶቹን እየተጠቀመ እሱም እየተጠቀመ የኖረ ደራሲ ነው። ወጣቶቹ የሚነግሩትን በሙሉ በታናሽነት ያዳምጣቸዋል ክሪቲሳይዝ ያደርግ እሱም ደግሞ እንዲሆኑ የሚፈልገውን ነገር ይነግራቸዋል። ባህሪው ለወጣቶች የተመቸ ነው። ያ ባህሪው ደግሞ ወጣቶች የበለጠ ወደሱ እንዲያዘነብሉ ያደርጋል። ጸጋዬ እኮ ገና ሲያገኘ ከጸብ ጋር ነው ያውም ለስድብ የምትበቃ ማለት ለስድብ ሁኔታ የደረሰ ከመሰለው ነው። አለበለዚያ እንደ ድፍረት ሰላም ለማለትንም እንደ ድፍረት ሊያይብህ የሚችል ሰው ነበር። መንግስቱ ለማም ልክ እንደዛው ነበሩ። እነ ደበበ ሰይፉ ትንሽ ይሻላሉ። እነሱም ቢሆኑም የስልጣኑ ድባብ በራሱ የትኛውም ወጣት መጥቶ እንዲያናግራቸው የሚፈቅድ አይደለም። እንደ ፍሬንድሊ ሊቀርቡ አይችሉም። አንው አዳም ረታ እንዳለው እንደ ጠርሙስ ልሙጥ ነበር ትከሻቸው። ወጣትም ያስቀምጣል ነበር የሚያንሸራትታል። ስለዚህ በዛ መሃል ስብሐት የተሻለ ሆኖ ተገኘ። የተሻለ መሆኑ ደግሞ ከዘመኑ ውጪ ከትውልዱ ውጪ የሚነበብ ደራሲ እንዲሆን አድርጎታል። በፊትም ወጣት ሆኖ የጻፋቸው ስራዎች ለዚህ ዘመን ወጣት በጣም ቅርብ ናቸው። ስለዚህ ስብሐትን መኮረጅ ትክክለኛና ትክክለኛ ያልሆነ መንገድ አለ። ትክክለኛ የሆነው መንገድ የንባብ ክህሎቱን ያጻጻፍ ቴክኒኩን መሰረት አድርጎ መኮረጅ አንድ ነገር ነው። አለባበሱን አቀማመጡን አነጋገሩን ከዛ አልፎ ደግሞ አንዳንድ የሚጠቀማቸውን እንግዳ ነገሮች መኮረጅ ደግሞ ሌላ ነው። እሱ ይሄኛው ወዴት ማራምድም እሱ በነበረበት ዘመን ውስጥ ይሄንን ሲኮርጁ የነበሩ ልጆች ዛሬ የሉም። ያጻጻፍ ቴክኒኩን የንባብ ብስለቱንና ሌሎች ይትባሃሎችን ጥሩ የተባሉትን ወደነሱ ለማስቀረት የሞከሩ ግን እስካሁንም በብዕራቸው ውስጥ ልታገኛቸው ትችላለህ። ስለዚህ እንደመረጥከው ነው የምትሆነው። ስብሐትም የሚፈቅድልህ እንደመረጥከው እንድትሆን ነው። ማታጨስም ማጥቅም ማጠጣ ከሆነ በቃ እሱ አያጨስም። እንደውም ሰው ግፊት ሲያደርግ ተውት ይላል እንጂ እሱ ግፊት አድርጎ ነው አጭሱ አጥቃሙ ምናምን አይልም። ለማጨስ ለመቃምና ለመጠጣት ደግሞ አዝማሚያ የሚያሳይ ወጣት ከሆነም ቶ አይለውም የራሱን ይከተላል። አንዳንዶቹ እንደውም እሱን ብሌም ያረጋሉ። እሱ ነው እንደዚህ ተው ሊለን ይገባ ነበር። ተው ሊል አይችልም። ተው ሊል የማይችልበት ምክንያት ምንድነው? ስብሐት ራሱ ሲመጣ ፍራሽ ጎዝጉዘን ነበር ስንቅም የመጣው ይላሉ። አበቃ ቀድመው ነው እኮ የጀመሩት እነሱ። ቀድመው ሲያጨሱ ነበር። ቀድመው ጥበብ ውስጥ ሌላ ንትርክ የከፈቱ ወጣቶች ነበሩ። እነሱን ተው እንዲህ የሚል ባህሪም የለበትም ይመስለኛል። ዝም ብዬ ሳይ እኔ አላጨስም አልቅምም አልጠጣም አንድ ቀን አጭስ ቃም ጠጣ የሚል ነገር ወጥቶ ታያቅም። እኔ ስመጣ የራሱን ጉዳይ እያደረገ መፈልገው ነገር ላይ ተወያይተን እኔ ሄዳለሁ። እና ምናልባት እነዚህ ለመቅሰም የምትጠጋቸው ነገሮች የራስህ አጥፊና የራስህ አልሚ ይሆናሉ እንጂ ከሱ የሚመጣ ነገር ያለ አይመስለኝም። ሌክስ ከጋይ ስብሐት ጋር ተቀራረብ እንደነበር አውቃለሁና ከጋይ ስብሐት ይዣለው የምትለው ነገር ምንድን ነው? ወይንም ደግሞ ቀስም ያለው የምትለው? የመጀመሪያውና ዋናው የዚህ ዘመን ወጣቶችን
የማዳመጥ ልቦና ያገኘውት ከሱ ነው። እሱ የዘመኑን ወጣቶችኛን በማዳመጥ ተጠቅሟል። ማለት ጽሁፎቹ አርቲክሎቹን ስትመለከት ልቦለዶቹን ስትመለከት በይበልጥ ከነባሩ ይልቅ ለወጣቱ ቅርብ ሆኖ ታገኘዋል። ይሄ ደግሞ አንድ ቢሆንም ወይ ሁለት ቢሆንም ትውልድ ወደፊት ለመራመድ እድል ያገኛል። እኔም ወጣቶችን ለማዳመጥ ልቦናውን ከሱ እያየሁ ጠቅሞኛል ብዬ አስባለሁ። ሁለት ያጻጻፍ ቴክኒኩን ብታዩ ሾርት ኤንድ ፕሪሳይዝ ነው። የሚፈልገውን ነገር በንግግር መልክ ወዳጅ በር ዘግቶ ሲያወራ ያለውን የንግግር ፎርም ይዞ ነው የሚጽፈው። ይሄ ጠቃሚ ነው። ለምን አራቅቀዋለሁ? ለምን አከብደዋለሁ? አይደል? የበለጠ ጥሩ የሚሆነው ሲምፕል እና እንደው የዕለት ተዕለት ንግግር ቢሆን ነው ብዬ ማስበው ነው። ሶስተኛ የንባብ ጥልቀቱን ነው። እኔ እንደሱ አይደለሁም። ማለት እሱ ከዛሬ 40 እና 50 ዓመት በፊት ያነበበው መጽሐፍ ካራክተሩን፣ ደራሲውን፣ መጽሐፉን ርዕስ ምናምን ምንም ማስታወሻ ሳይዝ ነው አስታውሶ የሚነግረ። እኔ ግን የመያዝ ፍላጎት የለኝም። እዚህ ላይ እንደምትመለከተው መጽሐፍን ማነብ ከሆነ ከኋላ የኔ የራሴን ማውጫ አወጣለሁ። እንደዚህ እያወጣሁ የምፈልገውን ርዕስ የምፈልገውን ገጽ የቱ ጋር እንዳለ ሁሉ ይዤ ነው የምቀመጠውና አርቲክል ስጽፍ ከጭንቅላቴ ብቻ ማውጣት ሳይሆን ወደ መጽሐፎቹ ሄጄ የያዝኩትን ኖት ቼክ አረጋለሁ። እሱ ግን ይሄንን አያረግም። እኔም ባረግ ጥሩ ነው። እኔ ደግሞ ምንድን ነው ሀሳቤ፣ የመጽሐፍ ካራክተር ስም ለመያዝ አይምሮዬን ከማጨናነቅ ወይም እሱን ለማጥናት ጊዜ ከምፈጅ አልፈዋለሁ። ስፈልግ መጽሐፉን ለሰው አላውስም ወይም ባውስም አስታውሼ እቀበላለሁ። በዛ ኖት ምክንያት እየተረዳው መድገም ስፈልግ እደግማለሁ። ለማንበብ ለመጽሐፍም ስፈልግ እጠቅሳለሁ። አበቃ የሚል ነው። እና እንደሱ ቢይዝ አሪፍ ነበር። ግን 40ና 50 ዓመት አንድ መጽሐፍ ርዕስ አሁን ብጠይቀኝም አላስታውስም። ስፈልግ ግን ኢንሲደንቱን አውቀዋለሁ፣ አዝማሚያውን ይገባኛል፣ ካራክተሩን አውቀዋለሁ ምናምን። ቀጥታ ወደ መጽሐፉ ሂጅ በኖቱ ምክንያት ፈልገዋለሁ። እና እነዚህ ከስብሃት የወሰድኳቸውና የጠቀሙኝ ናቸው። ሌ አንተ መጽሐፍት አድናቂ ነኝ። መጽሐፍቶቹን አብዛኛዎቹን አንብቤያቸዋለሁ። ከነዛ ውስጥ በተለይ የቅርብ ጊዜያቱ ገዝቼም ለራሴ ያስቀርቻቸዋለሁ። ጥሩ ይዘት አላቸው መጽሐፍቱ፣ አንተ በምንጽፋቸው መጽሐፍት። እንግዲህ አንድ ደራሲ የራሱ የሆነ ነገሮች ይኖሩታል። ሁልጊዜም እንዳልከውም አትሊስት አም ዲፍረንት የሚል ነገር አለ። ዣን ዣክ ሩሶ የሚባል ይመስለኛል፣ ከሌላው ሰው ቢያንስ እለያለሁ ይላሉ እነዚህ ሰዎችም። እና እንደ ደራሲስ አንተ ከሌሎቹ ደራሲያን የኔ የሆነ ነገር ነው ይሄ የተለየ ነው የምትለው ነገር ካለ እስቲ ንገረኝ። እንግዲህ እነዚህን ጥናት የሚያደርጉ ሰዎች ናቸው ብዙ እንትን የሚሉት፣ ግን እኔ እለያለሁ ብዬ የማስበው አንድ ጉዳይ ላይ ስታክ አላረግም። ኢቨን በተለያዩ መጽሐፎች ቀርቶ በአንድ መጽሐፍም ቢሆን በእያንዳንዱ ቻፕተር ውስጥ አዳዲስ የምናገረው ነገር መኖር አለበት። ቻፕተሩ ለመከፈት ለመዘጋትም ልክ እንደዛው በእያንዳንዱ ቻፕተር ውስጥ የተለያየ ግን ከዛው ጉዳይ ጋር ግንኙነት ያለው ከዛው ካራክተር ጋር ግንኙነት ያለው የተለያየ ድባብ አንዱ ቻፕተር ላይ ስቅስቅ ብለህ አልቅሰህ እንደሆን የሚቀጥለው ቻፕተር ላይ ፍንድቅ ብለህ ትስቃለህ። አንዱ ቻፕተር ላይ ቀልድ የተለወሰ እውነት ቢኖር ሌላው ቻፕተር ላይ ደግሞ እውነት የተለበሰ ቀልድ ይኖራል። እንዲህ እያለ በተለያየ ስሜት ውስጥ እያንዳንዱን ቻፕተር አንድ መጽሐፍ እንደምታነብ አድርጌ ለመጽሐፍ ነው ሙከራ ማድረገው። ይሄን እኔው ጀምሬ እኔው ነው የቀጠልኩት ማለት እችላለሁ። ዝም ብዬ ሳይ ሌሎች መጽሐፎች ላይ ትራጀዲ ከሆነ ከመጀመሪያ ጀምሮ መሀል መሀል ላይ ትንሽ ይኖር ይሆናል እንጂ ፍንድቅ ብለህ የምትስቅበት የለም። አጥቢያን ስታየው ትራጀዲ ይመስላል፣ ግን የምታነበው እየሳክ ነው። በሰው ልጅ እጣ ፈንታ ወሪሳን ስትመለከት ደግሞ ምርር ያለ የዚህ ዘመን እውነት ነው። ሌብነቱም፣ ጉልበተኝነቱም፣ ይሄ ሰው ማሰቃየቱም፣ ፓወርን አላግባብ የምጠቀም ነገር ይሄ ህግ የሚመስል ህጋዊ የሚመስል ደግሞ የበላይነት፣ ህጋዊ የሚመስል ገዥነት፣ ህጋዊ የሚመስል ደግሞ ሰውን ማጥቂያ መንገድ እዚህ ወሪሳ ውስጥ በደንብ አለ። ግን እሱን እየሳክ ነው የምትቀበለው።
እንብለይ የሳክ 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 መጽሐፉን ስዘጋ ወይም ያንዳንዱን ቻፕተር ስዘጋ ውስጥ ያለውን መመርመር ሲጀምር ነው ለካ መሪር የሚሆነው እንጂ ስታነበው የሳክ ነው የሚሆነው እና በሳክ ውስጥ ያለው ነትና በእውነት ውስጥ ያለ ሳክ ብዙ ጊዜ በኔ መጽሐፎች ውስጥ ምናልባትም አንድ የሚያደርጋቸው ካለሱ ነው እንጂ አጥቢያ ከቅበላ ጋር አንድ ልታረጋው አትችልም እንደውም አንድ ሰው የጻፈውም ላይ መስሊ ይችላል የቅበላን ከወሪሳ ጋር ስታስተያይ አይሆንም ኢብራሂም ፈለጎችን ደግሞ ከሶስቱም መጽሐፎች ጋር ስታይ ሌላ ዲፈረንት መንገድ ይዝና ግን የራሱን እውነት በተለየ መንገድ ያሳያል የበፍቅር ስምም ያሁን በእውነት ስም መጨረሻም ይወጣው ሁሉንም መጽሐፎች ስትመለከታቸው የራሳቸው ስታንድ ምናልባትም የተለየ አትሞስፌር አላቸው ያንዳን ካሁን በኋላ መጽሐፋቸው መጽሐፎች ከነዚህ ጋር እንዳይመሳሰሉብኝ እጥራለሁ ባይመሳሰሉና አዲስ ነገር ይዤ መጣ ነው መኘው